ስሜ ጎርፍነሽ ይባላል። የመጣሁት ከደቡብ ክልል ቡይ የሚባል ከተማ ላይ ነው የመጣሁት። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ታላቅ ነው። እዚህ ቤት ኢየሱስ እዚህ ያለው ኢየሱስ በእውነት ነው መነግራችሁ። ይሄ ሁሉ የመጣ ሰው ዝም ብሎ አልመጣም፣ እሱ ነው ያመጣችሁ። እኔም ባንድ ወቅት ይሄን ቸርች አላቀው ቻናሉም የለኝም አይቼው ማላቀም ነበር እና ወሎ የዛሬ 2 አመት በ2011 ወሎ ዩኒቨርሲቲ ልጄን እዛ ቴጅም በየከልክዬ ካሌድኩ ብላኝ በግድ ነው ይሄድኩት። እዛ ሄጄ ላስመዘግም ማለት ነው። አንድ ቀን ዋልኩኝ ልመለስ ነገ እንደመለስ ልጅቷ በጣም አለቀሰች። ከዛ ላባብል ብዬ አንድ ቀን አደርኩኝ ድጋሚ ማለት ነው። ሳድር ጊዜ ስለነበረኝ አማቃቸው ሰዎች ነው ሆቴል ነው ግን ያረፍኩት አማቃቸው ሰዎች ነበሩ። ልጅቷን ይዤ ሆቴል ሄድኩና ከዛ ሰዎቹ ጋር ሄድኩኝና እነሱ ቤት ቻናሉን አየሁ። ልክ ቻናሉን ሳይ ልቤ ተቻረገኝ። እኔ ክርስቲያን ነኝ፣ ከዛ በፊት ቸርችም አለኝ፣ ሌሎች ቸርቾችም ሄዳለሁ። ግን ከዛ በፊት እንደ ያልተገለጠ ነገር የዛን ቀን ተች ሲያረገኝ አረ ይሄ ቸርችማ እሄዳለሁ ብዬ ከስር ያለውን ስልክ ጻፍኩኝ። እዛ ቤት ሆኜ ጌታ ሲረዳኝ ማለት ነው ምክንያት ፈጥሮ ወሎ ወስዶኝ ነው እዚያ መጣኝ። እዛ ባልሄድ አልመጣም። እኔ በተአምራት ነው የመጣሁት። ሁላችንም እዚያ ያለ ነው በተአምራቱና በቸርነቱ ነው እዚያ የመጣ ነው። ክብር ለእግዚአብሔር ይሁን። እና እዛ ቤት ስልኩን ጻፍኩ። እዚህ አዲስ አበባ ስገባ ደወልኩኝ፣ አድራሻው ተነገረኝ። ይሄ ከተማ አላቀው እዚህ መጣሁኝ። እዚህ መጥቼ እዛ አካባቢ ነበር የተቀመጥኩት። በጉባኤ ሲጸለይ ያልተገለጠ እስከዛን ቀን ድረስ እንግዲህ እኔ ቢያንስ 7 አመት ምናምን በጌታ ቤት ነበርኩኝ። ያልተገለጸ የጠላት ስራ ብዙ ነገርን የመጣ ትዳሬን የመጣ ብዙ ነገርን ያበላሸ እዚህ ቤት ያለው ኢየሱስ የጠራኝ ኢየሱስ ያመጣኝ ኢየሱስ ገለጠውና ተመታ። አጋንንት ነጻ ወጣው። አረ ለጌታ ነው ኢየሱስ ክርስቶስ ክብር ይሁን። እቺ እቴ በድሜ በሰለች ነች ምትናገረውን ምታቅ ሴት ነች። እግዚአብሔር አምላክ ይባረክ። ደሙ ምስክርነቷ ለእግዚአብሔር ክብር ስለሆነ ምንም ሳትቀንስ ሳታፈር። አንዳንድ ሰው ጴንጤ ሆኖ ለምን እንደዚህ እንደሆነ ግራ ይገባኛልና እኔ በጌታ ቤት ነበርኩ እስከዛሬ ያልተገለጠው አጋንንት አለች። እስቲ አጨብጭቡ ለጌታ ክብር። የብዙ ሰዎች ጥያቄ እንደሆነ አውቃለሁ። 27 አመት 15 አመት በጌታ ቤት ነኝ ይላሉ፣ ግን አጋንንት ውስጣቸው ተሸክሞ ነው የሚኖሩት። እዚህ ሲመጡ ነው ብዙዎቹ የሚፈቱት። እና እንዴ ክርስቲያን አጋንንት አለበት እንዴ? እኔ ምን አውቃለሁ? ዛሬም 27 አመት 51 አመት ምን አውቃለሁ? ይወጣል፣ በቃ አለቀ። ካለ እስቲ ጮሁና ይውጣ በሉ። እስቲ ይውጣ በኢየሱስ። ምን አገባችሁ እናንተ? ጌታ ይባረክ። እኔ መጥቻ አላስጨነቅኩ፣ ከመድረክ አልወርድ። አዛለው ይጮሃል፣ በቃ አለቀ። እስቲ ለጌታ ከፍ ያለ ክብር አምጡ። አዎ ይሄ ነው። እና ፕሊስ እግዚአብሔር አምላክ ይባረክ። እህታችንን በጣም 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 እንድታጨበጭቡ ደግሜ ይፈልጋሉ። ብዙዎቹ አጋንንት ወጥቶላቸው አፍረው ወደ ቤት ተቀብተዋል። ጢ ሰው ምን ይለኛል? በነገራችን ላይ ሰው ለእናንተ የታክሲ እንኳን አይከፍልም። እናንተ ናችሁ ራሳችሁ እንችላችሁ የምትኖሩት። ለእግዚአብሔር ክብር ሁሉንም መመስከር ይገባል። ምንም የሚያሳፍረኝ ነገር የለም። ጌታ ያድነኝ ነፃ ያወጣኝ እንጂ መሰክራለሁ የሚል ሰው እልልታ ለጌታ ያምጣ። ኢየሱስ ይባረክ። ሃሌሉያ። እናም ጌታ ይክበር፣ ክብሩን እሱ ይውሰደውና እኔ እዚህ ነፃ ወጥቼ እኔ ራሴ ተአምር ነው የሆነብኝ። ምክንያቱም ግን ወስኜ ነበረ እዛ ቤት ሰዎች ዴሊቨራንስ ሲያረጉ የኔ ነገር እንዲሚሆነው እዛ ቦታ ሄዳለሁ። በፍጹም ጠላት ለእኔ ላማኞች እንደማይተኛ
I don't know ብቻ ሁለት እምነት ያለው ከሌለ በስተቀር አንድ እምነት ላለው በጌታ ላመነ እሱም እንደሚዋጋን አመን አቅ ነበርና የኔ ነገር ነፃ ይወጣለው እዛ ቦታ ከሄድኩ የኔ ነገር እንደሚፈታ እንደም ነፃ እንደምወጣ ብዙ ነገር በቃ መልካም የሰራሁት ለክፉ የሆነ ፍርድ ቤት ሁሉ ድረስ ደርሼ ነበር እሱ ሁሉ እዚ ከመጣው በኋላ ውሳኔውም ጌታ ገልብጦት ለኔ ተወሰነ ክብር ለጌታ ለኢየሱስ ይሁን አጋንንቱ ሲወጣም ይሆን ነገር አለ ዛሬ ለኢየሱስ ክርስቶስ ክብር አሜን በሉ ደሞም እንደዚህ ለንግድ ያመጣሁት ቃ ከአንድ አመት በላይ ስቶክ ሆኖ መጋዘን የተቀመጠ ቃ ነበር እሱም ተሸጠ ድጋሚ ስራዬንም ጀመርኩ 2011 ማለት ነው ተመልከቱ እንግዲህ የፍርድ ቤት ጉዳይ ተፈረደ ሚገባው ነገር ይችላል የመጣው እጅግ በጣም ብዙ እውነት ጌታ ያረጋልን እጅግ በጣም ብዙ ነው ይሄ ለስጋችን የተደረገው ብቻ ሳይሆን የመዳናችን ጉዳይ የመጠራታችን ጉዳይ እኔ የመዳኔ አስመልጦ ከዛ እዚህ ቤት የመግባቴ ጉዳይ ትልቅ ምስጢር ነው ትልቅ ተደርጎልናል ማለት ነው ነበር ግን ምን ጊዜ ነበር የመጣሽው ወሩን ታስተውሽ ጥቅምት መጨረሻ ላይ 2011 ላይ ሆ እስቲ ለጌታ ከፍ ያለ ልልታና ጭብጨባ ስጠው እግዚአብሔር አምላክ ይባረክ የእግዚአብሔር አምላካችን ስም የተባረከ እንደው በዚህ ጉዳይ እስቲ እንደው እኔ በጣም ልቤን ነክቷል ያንቺ ምስክርነት ባኖይንቲንግ ቲቪ ቻናል ለሚያዩ ሰዎች ምንድነው የምትመክሪያቸው የእውነት ጌታን የምታምኑ ኢየሱስን የግል አዳናችሁ አድርጋችሁ ያመናችሁ ሳትጠራጠሩ ከልባችሁ የኔ ነገር በቃ ጃኬት እንደሚወልቅ ኢየሱስ እዛ ቤት እጂ አውልቆት ይመጣል ብላችሁ በሙሉ እምነት ነው በእውነት ኢየሱስ እዚህ አለ ሃሌሉያ ወልቆ ይወድቅላችኋል እሰይ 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 በሌላ ድል ትመለሳላችሁ ብዬ ነው መልእክት ማስተላልፈው ሚገርም ሚገርም ተነሱ ቁሙና አጨብጭቡላት ለታችን እግዚአብሔር አምላክ የተባረከው በሚገርም ሁኔታ አጠራርጋ ዋናውን ሐሳብ ነው የተናገረችው አጨብጭቡ ለጌታ ክብር እግዚአብሔር አምላክ ይባረክ ድንቅ ነው ጌታ ዋው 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 እግዚአብሔር ይባረክ እጆቻችሁን ዘርጉ እስቲ ወደ ህታችን እግዚአብሔር አምላክ ረዳሽ ብሏት አሜን አንቺን ይረዳ ጌታ ብሎ ዛሬ እኔንም ይረዳል አሜን እኔም ነጻውጣለሁ እኔም ፈታለሁ አሜን ተፈታ እኔንም ጌታ ይባርከኛል አሜን ተባረኩ አሜን በኢየሱስ ስም ለዘላለም ፈውስሽ ይጽና ብሏል አሜን አጨብጭቡና እግዚአብሔር አምላክ ይባርክሽ እሺ እህቴ እሺ አንድ ቃል እንድታወጣል ግን አመኘን የመጣሁት አራግፌው ነው የሚሄደው ለምስክርነት እመጣለሁ ሃሌሉያ በብዙ ድል እመጣለሁ እርግጠኛ ነኝ አሹ በልጆቼና በኔ መካከል ባለ ጉዳይ ቃል አውጣልኝ ጌታ ኢየሱስ ይባርክ ዘርጉጆቻችሁ አሜን እንኳን በልጆችሽና ባንቺ በባልሽና በባንቺ መካከለ ያለውን እንኳን እግዚአብሔር አምላክ በኢየሱስ ክርስቶስም ችግሩን ሁሉ እንደንጨት ይሰብራል አሜን እግዚአብሔር አምላክ ሆይ ቃል አወጣለሁ መልካም ነገር ይሆንልሃል አሜን በኢየሱስም አሜን አሜን ለጌታ ለኢየሱስ ክርስቶስ ክብር ስጪ በኋላ እግዚአብሔር መንፈስ ሲያልፍ ብዙ ነገር እንደሚሆን እመኚ እግዚአብሔር ይባርክሽ ደስ ይያልሽ እጄ አጨብጭቡላ እግዚአብሔር ይባርክሽ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።